ዩቲዩብ እኔ ይቻላል አቅም ለምን 24 ሰዓት መንገዱ ማብራት ነው መብራት ነው በዛ ላይ ካሜራ አለ በየቦታው ይያዛል ስማ ቦልደ ፈስቅዱስ እናንተ ሮጠክ ነው ወደ ቤቴ ገባኸው እኔንም አልያዙኝም እኮ እኔ እኮ ፎቅ ላይ ነው ቤቴ ከፎቅ ላይ ነው ፊት ለፊታችን ጫካ አለና ጫካ ውስጥ ሊገባ እንደዚህ ብሎ እንደዚህ አለና እንደዚህ ወደኋላ ወደኋላ እጥፍ ብሎ ወገቡ እንዲህ ስብር አለ ገብርኤል አባቴ ጠብቀን አንዱ አዳራህን ልጄን ጠብቅልኝ ፈጣሪ ምን አቤቱ መድኃኔዓለም አቤቱ ይሄ እኮ የመጨረሻው ዘመን ሊመጣ ነው አሉ እኮ ጆ አደራህን አምላኬ እንደው ልጄን ጠብቅልኝ በቃ ውስጥ የተረበሸ ጋይስ ባላየው ነበር የሚሻለኝ በቃ አርፌ ቁጭ ብልስ ደነገጥክ እንደውም አንተ ወንድ ስለሆንክ ነው እንጂ እኔ ባየው እዛው ነው ደርቄ የምቀረው ኧረ እኔ ደነግጣለሁ ፈራለሁ በስቷል ለምን ነው ኢትዮጵያ የበዛው እንደዚህ ጋይስ ለምን ነው የበዛው አሁን ይኸውልህ ነገ ቤተክርስቲያን ሄድና ኦርቶዶክስ ኮንክ ጴንጤ ኮንክ ደግሞ ቸርች ሂድ ለምን መሰለህ ትለከፋለህ ገብርኤልን ትለከፋለህ መጥፎ ነው አልነካኝም እኮ እሱ ካየክ አላየክም እሱ አላየኝም እኔ ከጀርባ ነው የሚመጣው አሁን እንደዚህ ነው እኮ እሱን ነው የፈራሁት አሁን ስተኛ እንዴት ነው መብራት አጥፍቼ የምተኛው እያሰብኩኝ እኮ ነው ብቻ ግን ነው እንዲህ የምኖረው ቤተሰቦች ግስ ብቻዬን ነው የምኖረው አንቺ ትልቅ ሰው አይደለሁ ፋሲካዬ ምን ትልቅ ሰው ነክ ልጅ ነክ እንዴ ጉድ ፈላ አረ እኔ አግብቼ አሁን ልጅ ልኖር እኮ ነው በቃ እያሰብኩ ነው ትዳር ለመመስረት አረ በስመ አብ ገና ነክ 25 ዓመት ሲሆን 24 ዓመት ሲሆን አግባ እስከዛ አታግባ አትቸኩል አሁን ስንት ነው ስንት አመት ነው? አንድ አይደለክ 21 20 ስንት ነክ? 18 ነክ? እንደዛ ከሆነ ምን አጣደፋ ታዲያ ገና ነው ወንድ ልጅ ከ18 25 አመት አግባ ወንድ ልጅ ከ18 አመት በላይ ወንድ ልጅ ለአቅመ አዳር አዳም ደርሷል ኖ ይሄን አልደግፍም ወንድ ልጅ ማፍሰል አለበት 24 25 ይግባ መጀመሪያ ላይፍክን ቅጨው ከዛ በኋላ ትዳር ግባ ለምን ትዳር ውስጥ ከገባ በልጅነቴ ነው ላይፌን ቀጭቼው አለቀ ተከፍቶ ላይፌ በልጅነቴ ወይኔ ምን ጉድ ነው ነገርከኝ እኔ አሁን እንቅልፉን ላይወስደኝም ይሄን ሁሉ አሁን ሳወራ ነው ማድረው ለጓደኞቼ እንዳለው አሳብለኝ ፈጣሪ እግዚአብሔር ይጠብቃችሁ የሀገሬ ሰዎች ኢትዮጵያ ያላችሁ ደግሞ ከካዩሽ ወይ ደግሞ ከበሉሽ ካዩሽ እንኳን ኖርማል ነው ደርቀሽ ነው የምቀል ጥላይ ጥልክ ብካል አሉ እኮ ጥላን የሚጥልብሽ ከዛ በኋላ በቃ ከዛ በኋላ እብድ ነው የምትሆኝ ጥላ ከጣለብሽ ወይኔ ማታ ማታ ዝናብ ክረምት ላይ ነው ጥላ የሚይዙት እንጂ ጥላ ይዙም በጋ በቃ እነሱ እኔ በተሰቀለው ትስቃለህ እንዴ እኔ ቀልቤ ከራማዬ ተገፏል ገብርኤል ምስክሬ ነው ውይ እኔ እንደዚህ አይነት ነገር እፈራለሁ እኔ በህይወቴ ትል ራሱ ፈራለሁ ትል ራሱ ሳይ በጣም ነው የምፈራው እግዚአብሔር አምላኬ ሆይ አንተ ጠብቀኝ እኔ ደግሞ የገረመኝ እኮ ፀጉር አበቃቀሉ በአንዴ ነው ፀጉሩ እንዲህ ግልብጥ ብሎ የጦ እንደ ጅብ ሴጣን ነው ሴጣን እኮ ነው የሚቀይርለታ እኔ አላቅም ዲኤንኤያቸው መሰለኝ ዲኤንኤያቸው ዲኤንኤ የሰውነታቸው የቅርም ቅምቅምቅም አያቶቻቸው በቃ በደማቸው ውስጥ ያለ ነገር ኧረ በተሰቀለ ወይ አምላኬ ሆይ አደራህን ልጄ እንዴት አታውቂም ኢትዮጵያ ውስጥ ቲክቶክ ላይ እንኳን የኢትዮጵያ ቲክታክ አይመጣልሽም ቲክታክሽ ላይ ኖ ቲክቶኬ እንዳለ ኢትዮጵያ ነው ግን ኢትዮጵያ ውስጥ እንደዚህ አይነት ነገር የለም አሁን እንግዲህ ኤርፖርቱም ኢትዮጵያ መሄድ ርካሽ ስለሆነ እየሄዱ ይሆናል አዛ የገቡት አንተ እነ 666 ይሆኑ እንዴ እንደዛም እኮ አለ እነሱ ናቸው ገብተው ኢትዮጵያ እንዴ ኢትዮጵያ ውስጥ በስቷል እንደውም እንደዛ በጣም አቤቱ መድኃኔዓለም ገብርኤልዬ ደብቅልኛ ልጄን እኔ ፈራሁ ደግሞ ወጣት ጻንዲ ላይ ምናምን ትኩረት ያደርጋል አረ ዝም በል እና ታዲያ ምን በቃ ማሳደግ የሚፈልጉት ትውልዱ ነው ይኸውልሽ የድሮ አሁን እኛ የእኛ አመጣጥ ከእነ ሉሲ ነው አይደል የሚባለው የኛ እነ ቱርሲ ናቸው ኢትዮጵያ ውስጥ ድንቅ ነሽ ድንቅ ነሽ እና ሉሲ
ሉስ ፖስቲንግ ላይ ያለው ታጋ Guys, everybody down the side. Guys, come on. Queenie, your day. Thank you so much. Queenie, Mari. Yanina. But I'm Yanina. Guys, come on. Everybody down the side. Everybody tap the screen, guys. Devil tap. That's me. Thank you. Challenge, guys. Guys, devil, Bagita, devil. Devil, guys. Last game, no devil. Guys, last game, no devil. Devil, guys, last game, no. Please, devil. Weenie, Bagita, so much to Aliza. Guys, devil. Hey, devil. አንድ እኩል ነው ምን ነው አጁ ያ ሜገን ከባር ሳይስፈልገና ጋይስ ግላባለን ይቀመጥ ግን አትሊስት 10000 ያስፈልገናል ለመድረስ አይ አራሽ ይራል አትሊስት 10000 ያስፈልገናል ጋይስ ለመድረስ አይ ኪዱይ አይ ይቀመጥ ፋሚሊ እንተጋገዝ ወይስ አንድ ኩል ነን እንግዲህ እንቻይ ይቀመጥ አይደለም አንድ ባዶ አንድ ካሸነፈን ቀጣይ በተው አረሹ
አው ሰው ነው ወይ በኋላ ተለይ መከራከራ ሰራዊት ነው የሚለው መከራከራ ሰራዊት ማጠየ እሺ መከራከራ ሰራዊት ይሰጣ እሺ ቃል ሌሎች ቃል ይሄ ፋሚሊ ቆይ እንደሆነና እንዳሉ ምን ያስነይታ ነው አይ አይ ወንዳ ፋሚሊ ነው ነው ቀለጅ አረጋግ ጌታ Guys, come on, share family. Come on. And give me Canada. Now me about the other. And then I know me give me them. Data part bossing no me data part. Lunch me no. And so, ya ni na mula mata ra ya na. Wala anta betam. No. Anta me or plus ya no. Betam kubu so na. Ya ta ra ga na. Na ra da mata. Jo tranta ta ra ga. Namani ni. ለምን ሲለኝ እኔ ጌታ ለቡስቲንግ ግሎቭ አልመሰለኝ ገም ቢቆረጥ ግሎባይት ሰጣም እሱ አንዱ ስኔ እግዚአብሔርን አስቡ አይደለም ይቀርታልልን እኔ ገበውት እንዴ አንተ ነው ቆረጥ ከሱ ሲልክልኝ አፕሩቭ አረኩት ልቆልኝ ነው ጁንዳኔል እግዚአብሔር አዶ ዶ ነው ወይ ሰራ እዚህ ሁሉ ስራ ጆን እኔ አላቅም እንደዚህ አይነት ነገር እንዴ ኖ ኖርማል ችግር የለም አንኳ ምንም ጨዋት ከደበረ ነውካ አይቀጣም ኩፉ ኩፉ ድጋሜ ያስብ ኩሉ ነገሩ አንዲ ጥሩ ነገር የለ አይተገኘም ካ ነው ንጫወታለን እናንተ አሮ ነው አልችልም ዲም ነው አኔ አልችልም አሁን እንደ ጫወት አህ ተሸነፍኩ ተሸነፍካ ተሰጣል አይ ፍራይዴዎችን ላክላቸው እስቲ ስንቱን ላባብል በጌታ ዶኒ አይጆን ዳንኤል አይጆን ዳንኤል አይጆን ዳንኤል ፍራይዴዎች ላኩልኝ ብሏቸው እንደዚህ ሲቆርታሽ እግዚአብሔር ነው ያስቢው አይደለም ጌታ ጌታ ነው ምሉ አረ ይገርም አወርህ ሙሉ አና የሸንፍ የስጣፋ ከዚህ በፊት መጥቶ ነው እግዚአብሔርን አትብዩ አለበታ እንመን ሲለይ በቃ ነው ኖርማል ነው እውነት ጌታ ምስክር ይምሪ ነው እውነት ይምሪ ነው በጣም ሁሉ ስሩ አና ማና ደደን ወርህ ሙሩ ወርህ ወአንድ ወርህ ሙሩ ኩሲ ጫወት በቃ ሸነፍካል ያስጣፋ አኔ አያውቅም ከዚህ መጥቶ አሉ እድሪስ ግሎብ አይሰጠምኳ በዚህና አይታክፋልኩ አሁን እንዴት ጭንቅላቱ እኛ እንደዚህና ያስደረግና ተሸነፍና አስጣፋና ያስጣፋና ነውካ ዝማልና ቅርታሽ እኔ ቅርታ በእናት እኔ አስቢው አይደል እነት የምርልኝ